ሰላም፣ እንዴት ናችሁ? ደህና ዋላችሁ ወይ? የአገሬ ልጆች እንኳን ደህና መጣችሁ። ሄሎ ጅጅጋ ዩቱብ ቻናል እንኳን አደረሰችሁ። ሀፒ ካናዳ ዴይ። አላቭ ካናዳ። ነገ ስራ ጀምራለሁ፣ እየተከፈተልን ነው። እግዜር እንግዲህ በቃ ይበለን ሂንኮርና እና ዛሬ ካናዳ ዴይ ነው። እንኳን አደረሳችሁ። አላቭ ካናዳ ያርችሁት እንትን እያለ ነው። ዛሬ የማሳያቸው ፓርት 9 ይሆናል። ፓርት 9 9 ብሬድ ነው። በጣም ደስ ይላል ርችቱ እና 9 ብሬድ ነው። በአሻንግሊታ ልክ ያለው 9ኙ ትንሽ ይከብዳል። ልክ እንደ ሀገራችን አልጋ እንዲህ ቁልፍልፍ ይላል። አሳያቸዋለሁ በዛ። ይሄኛውን ግን በፀጉሬ ትንሽ ስለሚከብደኝ ምን 4 ወይም 5 አድርጌ አሳያችኋለሁኝ። ዋው! አደርገዋለሁ ይሄን እንደዚህ፣ ከዛ ይሄን ሶስተኛው እንደዚህ፣ ከዛ አራት አመጣለሁ። ከላይ ረጅም ፀጉር ላይ በጣም ያምራል። ያ እንደዚህ ነው እንግዲህ፣ ያምራል። እንደ ድጋሚ ሀፒ ካናዳ ዴይ። በጣም ያምራል ርችቱ። እኔ እንደውም ሌክሹር ሄደን ነበር፣ ፓርኪንግ አተን ነው የተመለስ ነው። በጣም ደስ ይል ነበር። ያው በጊዜ ሄደን ሞልቷል እና ሁለት ቦታ ሄደን ያው ተመለስን። እንግዲህ አትሊስት በረንዳ ጋ አከበርኩኝ። ደስ ይላል። ሀፒ ካናዳ ዴይ። ያላፍ ካናዳ። እሺ፣ ደህና ዋልኝ። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። 9ኙ ብሬድ ትንሽ ይከብዳል፣ በደንብ ትመለከቱታላችሁ። ይሄ በእንትን አድርጌ ነው። እንደገና ሾርት ፀጉር ስለሆነ ጀስት ሲምፕል ይመስላል እንጂ ይሄ ስታይል እንትን ነው፣ ከባድ ነው። እነዚህ በተለይ እነዚህ አዋርድ የሚወስዱ እንዲህ እድሜያቸው ከፍ ያለ ከ50 ምናምን በላይ ሆናል ይህንን አይነት ስታይል የሚያደርጉላቸው። በጣም ያምራል። በተለይ እንትኑ ረጅም ፀጉር ስለሆነ እዛ ላይ ታዩታላችሁ እንጂ ቆንጆ ስታይል ሲምፕል ይመስላል እና በጣም የሚያምር ስታይል ነው። ትወዱታላችሁ። ይኛውም አጭር ስለሆነ ፀጉሬ ነው እንጂ በጣም ያምራል። እሺ፣ ደህና ሁኑልኝ። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ።